ኢትዮ ቴሌኮም እሁድ ምሽት የተፈጠረው የኢንተርኔት መቋረጥ ከኔውቅና ውጪ ነው አለ። ከውድ ግንቦት 8 ቀን 2013 ዓ.ም ተመረተ ለሊት ጀምሮ በኢትዮጵያ ሁሉም ቦታዎች ፌስቡክን ጨምሮ ኢንስታግራም ዋትስአፕ እና ሌሎች የማህበራዊ ትስስር መገልገያዎች ተቋርጠው ነበር። ይህንን ተከትሎ አልአይን አማርኛ ስለ ጉዳዩ የጠየቀው ኢትዮ ቴሌኮም አገልግሎቱ ከኩባንያው ቅና ውጪ መቋረጡን አስታውቋል። ይህንኑ እስከ ሰኞ ረፋድ ድረስ በተወሰኑ የማህበራዊ ትስስር ገጾች መገልገያ ላይ ተቋርጦ የነበረው የኢንተርኔት አገልግሎት መመለሱን ገልጿል። አገልግሎቱ ከሰኞ ግንቦት 9 ቀን 2013 ዓ.ም ተመረተ ረፋድ 4:30 ጀምሮ ወደ ነበረበት መመለሱንም ነው ኩባንያው ለአልአይን አማርኛ ያስታወቀው።